በምስራቅ ጎጃም ዞን የተከሰተው ግጭት በሰላማዊ መንገድ እንዲፈታ የድርሻቸውን ለመወጣት ዝግጁ መሆናቸውን ሴት የመንግስት ሰራተኞች ተናገሩ። የኢትዮጵያን ሰላም አስጠብቃለሁ ለልጆቼ ምንዳን አወርሳለሁ በሚል መሪ ሐሳብ የንቅናቄ መድረክ በደብረ ማርቆስ ከተማ ተካሂዷል። ቤተልሔም ተስፋዬ ተጨማሪ ዘገባ አላት። ሴቶች የሀገር ልማት ከመስቀጥል ባለፈ ሰላምን የማስጠበቅና የማረጋጋት ሚናቸው ከፍተኛ ነው። ከቅርብ ወራት ወዲህ በአማራ ክልል የተለያየ አካባቢዎች የተፈጠረው ግጭት በተለይ ሴቶችን የጥቃት ሰለባ ማድረጉ ይታወቃል። በመሆኑም የግጭት ጊዜ ቀዳሚ ገፈት ቀማሽ ሴቶች ሰላም እንዲሰፍን ሚናቸው መወጣት እንደሚኖርባቸው የምስራቅ ጎጃም ዞን ብልጽግና ጽፈት ቤት ኃላፊና አቶ ተስፋዬ በላይ ገልጸዋል። ትብብርና መተሳሰብን በማጎልበት በዞናችን እየታየ ያለውን አንጻራዊ ሰላምና መረጋጋት አስተማማኝ ለማድረግ የሴቶች ድርሻ ላቅ ያለ በመሆኑ መላ የዞናችን ሴቶች ለዘላቂ ሰላም መረጋገጥ ከፍተኛ ርብርብ እንድታደርጉ በዚህ አጋጣሚ ጥሪ ያቀረብኩ፣ ህዝቡም አስተማማኝና ዘላቂ ሰላም በዞናችን ለመገንባት ሴቶች የሚያደርጉትን ሁሉን አቀፍ ጥረት እንዲደግፍ በዚህ አጋጣሚ በታላቅ አክብሮት እጠይቃለሁ። ተከስቶ የነበረው የሰላም እጦት ሴቶች ላይ ያስከተለው ጫና ከፍተኛ መሆኑን የገለጹት የምስራቅ ጎጃም ዞን ሴቶችና ህፃናት መምሪያ ኃላፊ ወይዘሮ አሞኘሽ መሐመድ ሰላምን በማስጠበቅ ግንባር ቀደም ሚና ሊኖራቸው ይገባል ብለዋል። መጀመሪያ ያለብን ከቤታችን ነው። ቤታችን ላይ ልጆቻችን አሉ፣ ወንድሞቻችን አሉ፣ የትዳር አጋሮቻችን አሉ። ስለዚህ መጀመሪያ እኛ ለሰላም ራሳችን ቀዳሚ መሆን አለብን ማለት ነው። አሁን ሌላው ላይ አይደለም እጃችንን መሰንዘር ያለብን፣ እኛ ራሳችንን ማሸነፍ አለብን። በተለይ በሰላም እጦት ምን እንደገጠመን አይተናል። በቀላሉ እንኳ እናት ሐኪም ቤት መድረስ አልቻለችም። ከታች ከበረሃ ላይ ባልጋ እየተጓጓዘች ነው ያለች፣ ወደ ሕክምና ለመድረስ ማለት ነው። ይህ ልናወግዝ ይገባናል። ሰላም የሚጀምረው ከራስ ነው ያሉት የኮንፈረንሱ ተሳታፊዎች የሴቶች ሚና በማህበረሰቡ ዘንድ ከፍተኛ በመሆኑ ዘላቂ ሰላምን ለማምጣት አስተዋጽኦ ለማበርከት እንደሚሰሩ ተናግረዋል። ሴቶች ከፍተኛ ድርሻ አለን። የሀገራችንን ሰላም ለመጠበቅ በየአካባቢያችንም እንግዲህ ሴት እናት ናት፣ እህት ናት፣ ብዙ ነገር የምታደርግ ስለሆነ በዚህ ረገድ እንግዲህ ሰላማችንን ለመጠበቅ ትልቅ አስተዋጽኦ ማድረግ አለብን። በዚህም መድረክ ደግሞ ትልቅ ኃላፊነት ይዘን ነው የወጣ ነው በውይይቱ። ስለዚህ ከዚህም ወጠን በየአካባቢያችን ሰላምን ለመጠበቅ ህብረተሰባችንን እንደ ሴትነታችን ከቤታችን ጀምረን ማስተማር እንዳለብን፣ ሰላም መጠበቅ እንዳለብን ትልቅ ድርሻ እንዳለን የሚያመላክት ነው። ተማሪዎች ትምህርት ቤት ሊሄዱ ሲሉ ዳቦ አይደለም አሁን እየፈለጉ ያሉ፣ ቁርስ አይደለም ዛሬ ሰላም ነው እስቲ ስልክ ደውይና ሰላም ኮን እንሂድ የሚሉበት ዘመን ስለተፈጠረ ይህን ዘመናችንን ሰላማችን ከሰፈር ከቤት ከጎረቤት ስለሚጀምር ሰላም እንዴት ይምጣ የሚለውን ሁላችን ባለንበት በተሰማራንበት ቦታ ሰላምን ማምጣት በየሄድንበት እድርም ይሆን ሰፈርም ባገኘን በማህበራዊ ኑሮ በቃ ስለ ሰላም አጉልተን ማውራት ከዚህ ከዛሬው መድረክ የተማርኩበት ነው። ከአካባቢያችን፣ ከእህቶቻችን፣ ከወንድሞቻችን፣ ከቤተሰባችን፣ ከባሎቻችን ጋራም ስለ ሰላም በመምከር አገራችንን፣ ክልላችንን ብሎም አካባቢያችንን ወደ ሰላም ማምጣት እንችላለን። በአማራ ብልጽግና ፓርቲ የምስራቅ ጎጃም ዞን ሴቶች ሊግ አስተባባሪነት የኢትዮጵያን ሰላም አስጠብቃለሁ ለልጆቼ ምንዳን አወርሳለሁ በሚል መሪ ቃል በተዘጋጀው የንቅናቄ መድረክ ላይ የምስራቅ ጎጃም ዞንና የጎዛምን ወረዳ የመንግስት ሰራተኞች ተሳትፈዋል።